ሰላም ለከ ተክለ ሃይማኖት መናኒ አሰረ ወንጌል ደጋኒ ቁርባን ከሰ አባ ቁርባን አቤል ዘይሴኒ አባ አባ ዘሰአልኩ ከስማኒ ዋባ በሰማያት ወልድ የበለን ጀርባ ሴቶቹ ነው ይገፋቸዋል ወንዶቹ የተሻለ ሕይወት ለዛ ነው ብሎ ነበርና፣ ግን በንግግሩ ከነገረን ታሪክ የተጋጨ ምልከታ ሆኖብኛል። ምክንያቱም በንግግሩ ዲያቆን ዳንኤል እንዲህ ዘመን ተሻጋሪ የሆነ መጽሐፍ እንዲጽፍ ያነሳሳችው ባለቤቱ ጽላት ጌታቸው ናት ብሎ ነበርና፣ ከኋላ የደገፈችው ሳይሆን ከፊት የመራችው ስለሆነች እሷ ብቻ ይህ መጽሐፍ እንደተጻፈ ከጥቂት ወራት በፊት ይመስለኛል። ዳንኤል በጣም ብልህና አስተዋይ ሰው ነው። ይሄን እንግዲህ ከጽሁፎቹም ከንግግሮቹም ሁላችሁ ታውቃላችሁ። ግን ብልህና አስተዋይነቱ የተረዳውባቸው ሁለት አጋጣሚዎች እነዚህ ናቸው። አንደኛው ከጥቂት ወራት በፊት አንድ ወዳጄ ዳንኤል እኮ እንዲህ አይነት መጽሐፍ ጻፈ ብሎ እሁድ ቀን ከሰዓት ላይ ነው ይነግረኛል። በጣም ስራን የሰራ ስለዚህ ማመስገን አለብኝ ዳንኤልን አልኩና፣ ዳንኤል እንደው በጣም ጥሩ ስራን የሰራ ነው፣ ለሀገራችን በጣም የጠቅም ስራን የሰራው እግዚአብሔር ስጥ ብዬ አመሰገንኩት። አይ ድሮ ሱዳለ እንዲህ ነው እንጂ የሚሰራው ጥሩ መጽሐፍ መጻፍኩት አለ እሱ በኩራት። ከዛ ተነጋግረን ስልካችንን ዘጋን። ይሄ ከሆነ ከጥቂት ሳምንታት በኋላ ደግሞ በሌላ ጉዳይ ወይ እሱ ፈልጎኝ ወይ እኔ ፈልጌው ሲደውል፣ እኔ በአጋጣሚ ከደብረ ሊባኖስ ገዳም እናቴን ጠይቄ እየተመለስኩ ነበር እና አይ መኪና እየነዳሁ ነው ከደብረ ሊባኖስ እየመጣሁ ነው አልኩት። ኦ እንደዛ ነው እንዲህ አለኝ። አዎ ስለዚህ በኋላ እናውራለን። አሁን በኋላ አሁን ከሁለት ሳምንት በኋላ እኔ ከደብረ ሊባኖስ ጋር ያለኝን ግንኙነት አስተውሎ አስታውሶ እሱ በሚሰራው ስራ ለዚህ ዝግጅት መግቢያ የሚሆን ነገር አንተ የተሰማህን ተናገር ሲል፣ በእርግጥም ለምን በሳልና ለምን በጣም የተሳካለት አስተዋይ የሀገራችን ሰው እንደሆነ ልረዳች እያለሁ እና ስለጋበዝከኝ አመሰግናለሁ። ይገባኛል እያለ ስለ መጽሐፉ ስለ ተክልዬም ስለ ደብረ ሊባኖስም ብዙ መናገር ይቻላል። ግን ትክክለኛው ሰው እኔ እያል አስብኩም። አሁኑ ግን ተክለ ሃይማኖት የሚለው ቃል እኔ ከልጅነቴ ከልጅነቴ ጋር ምን ያያይዘዋል ምን ያገናኘዋል የሚለውን የሚሰማኝን የልቤን ላካፈላችሁ ነው የማስበው። ትንሽ ሶስት አራት ደቂቃዎች የሚወስድ ነው። እኔ እንግዲህ ሁላችንም ልጆች ነን። እኔ የምካተተው አቡነ ተክለ ሃይማኖት እንደኛ ሰው ናቸው፣ 7 ዓመት ሙሉ ቆሙ በአንድ እግራቸው እያሉ ሲዘምሩ ካደጉት ልጆች በአንድ ዘመን እንደዚህ ብለን የምንዘምር ልጆች ነበር ማለት ነው። በየዘመናችን የምንዘምረው ነገር ይኖራል። እኔ የዘመርኩት መዝሙር ይሄ ነው። ከዛ በመቀጠል ደግሞ ቤተ ክርስቲያን ሰንበት ትምህርት ቤት በምንማርበት ጊዜ በጣም ከሚያስደሙ ታሪኮች መካከል እንግዲህ በልጅነት በ7 በ8 በ9 በ10 በ11 ዓመት መቼም የጠበቀ ስብከት ቁጭ ብሎ መስማት ለልጅ የሚሆን ነገር አለ። አሁንም ልጆቹ እንደዛ ሲሆኑ ይሳቀቃሉ። ግን ልጆች ወደ ቤተክርስቲያን እንድንመላለስ የሚያደርገን ነገር ሳጠብቀምን ነበር የገድለ ተክለ ሃይማኖት ትረካ ነበር። ስለዚህ በጣም ትንሽ ሆኜ የዘመርኩ ባለም ሰንበት ትምህርት ቤት እንድመላለስ ያደረገኝ ግን የገድለ ተክለ ሃይማኖትን መስማት ነበር። ከዛ እያደኩ መጥቼ ሃይስኩል ሁለተኛ ክፍል ስደርስ እናቴን በጣም አስቸግሬ ያስገዛሁት መጽሐፍ እናቴ መጽሐፍ አስገዝቼ አላውቅም ገድለ ተክለ ሃይማኖትን ነው። ለምን ታጨጨዋቸው አላውቅም፣ ግን እሺ። ስለዚህ ታሪኩ በጣም ይመስጠኝ ነበር። ግን ከተክልዬም ከደብረ ሊባኖስም ጋር ቁርኝት ይኖረኛል ብዬ አላሰብም። ግን የሚስበኝ ነገር ስለነበረ በኋላ ዲቁና ተምረን ዲያቆንነት ስንቀበል
ይኩና የተከበሉት አሁንም ደብረ ሊባኖስ ገዳም ነበር። እዚ ደብረ ሊባኖስ አሁን አጫታች ወጭ አሁን ይኩና ያኔ ሰጡን የነበረው ብፁዕ አቡነ ቶማስ ነው። ብፁዕ አቡነ ቶማስ አሰልፈው ብዙ ልጆች ይኩና የሚተከበሉ ይኩና ሲሰጡን ጥያቄ ጠይቀናል። አንድ ጥያቄ ጠየቀውና ይሄ ጠየቁት ጥያቄ አሁንም የተክለማውት ታሪክ ነው የሚያየው። ስለዚህ ሳላስበው አቡነ ተክለ ሃይማኖት እንደኛ ሰው ናቸው ይላል አድጌ በየተለያየ አጋጣሚ እኔ ከቤተ ክርስቲያን ጋር ወይም ግን ከሀገሬም ጋር ያለኝ ቁርኝት ከተክለ ሃይማኖት በተወረስኳቸው በሰማኋቸው ታሪኮች ላይ የተመሰረተ እንደሆነ ያመላክተኛል። በኋላ ግን እዚህ ሁሉ መደምደሚያው ምን ሆነ? እናቴ ምንኩስና ወስደው ገዳም ሲመርጡ ደብረ ሊባኖስ ገዳም መረጡ። ስለዚህ ደብረ ሊባኖስ ገዳም መመላለስ እናቴ መጠየቅ ግዴታ ነበር። ደብረ ሊባኖስ ገዳም እየተመላለስኩ እናቴን ስጠይቅ ሁሌ የማስተውለው ነገር በጣም ይገርመኝ። ተክልዬ ደብረ ሊባኖስ አሁን ብትሄዱ መንፈስ ናቸው አሉ ማለት የሌ ስለሌሉ ሰዎች ስለሌሉ ሰው አይደለም የምናወሩ ስላሉ በግዝ እዛ ጋር ብትሄዱ ልታገኟቸው ስለምችሉ ሰው እናቴና ሌሎቹ እንደ እናቴ አንጋፋ የሆኑ መነኮሳት ቁጭ ብለው ብዙ ነገር ያደርጋል፣ ብዙ ነገር ይወያያል። በወሬያቸው ውስጥ ተክልዬ ሁሉ ጊዜ አለ። አይ እንግዲህ እሳቸውን አማክሬ ነው፣ አይ እንግዲህ ለእሳቸው ነግሬ ነው፣ አይ እንግዲህ እንዲህ እዚህ ሆኜ ነው ሲሉ ምን ያህል የመኖር ድጋፍ እንደሆኑ ለዛ አካባቢ ሰው አስተውል በጣም ይገረሙ። ምክንያቱም ብዙዎቻችን በቀረ ህይወታችን በዓለም ህይወታችን የምንኖረው በብቸኝነት ነው። ትዳር ይኖረናል፣ ልጆች ይኖሩናል፣ ጓደኞች ይኖሩናል። ግን የሰው ቋሚ ማንነት ቋሚ ቆይታ ሁሉ ጊዜ ብቸኝነት። እኔን የሚመስል እንደ እኔ የሆነ እኔ የሆነ ሌላ አካል የለም፣ ሌላ ሰው የለም። ለዚህ ብቸኝነት ደግሞ የማላየው ማንነት በግዝ የምዳብሰው የማማክረው እኔነት ከጎን ሲኖር በጣም መሰረታዊ ይሄ ብዙ በጣም ይህን አተኩራችሁ ማየት ያስፈልጋል። ምክንያቱም ሌላ ቦታ የሚገኝ ነገር አለ፣ እኛ ጋር ብቻ የሚገኝ ይሄ አንድ ማስታወሻ ነው። ስለዚህ ከነዚህ ተነስቼ ለዚህ መጽሐፍ ትልቅ አክብሮት ኖሬ ሳላለም አልደነቅም። ምክንያቱም እኔ ለምለው ነገር አደጉ ለምለው ነገር ከፍተኛ የሆነ ተጽዕኖ ስላለ በእኔ በግሌ። ሌላው ከታሪኩ የዛን ጊዜም በተለይ ደግሞ አሁን በጣም የሚመስጠኝ ከብዙ ወደ አንድ የሚመጣ ታሪክ ነው። ከብዙ ወደ አንድ የሚመጣ ታሪክ ነው። እንግዲህ ሰው ብዙ ነው አይደል? አንድ ሰው ብዙ ነው። ልጆች ሲወለዱ ህፃን ልጅ በጣም ትንሽ ዛሬ የተወለደ ልጅ የምናውቀው እጃቸው እንደዚህ ሲያወራጭ ነው የምናውቀው። ልጆች እግራቸውን እጃቸውን ያወራጫል እና ድንገት ያ እጅ እንደዚህ ውልብ ብሎ ቢገባ ያ ህፃን ልጅ በጣም እንግዲህ ትንሽ የአንድ ወር ሁለት ወር ልጅ ነው የምናውቀው የሚሰማው ወይ የሚሰማት ስሜት ምን ውልብ አለብኝ የሚል ይሄ እጇ የእሷ እጅ ወይም የእሱ እጅ መሆኑን አያውቁ እጅ መሆኑን ማለት ነው። ስለዚህ በውስጣችን ያሉ ብዙ አካላት እንደዚህ ተጠራቅሞ አንድ ሰው ይፈጥሩልናል። ያንን ሰው ግን አንድ የሚያሰኘው ነገር በጣም በሚገርም ሁኔታ ምንም የተለየ ነገር የለው ከስሙ ውጭ። አሁን እኔን እና ዳንኤል እኔን ዳዊት ዳንኤልን ዳንኤል ምን አደረገው? በቃ ዳዊት እና ዳንኤል ብለን ከመሰየማችን ከብዙ አካላት የተሰበሰብን አንድ ነው። በተክልዬ ታሪኮች ውስጥ እሱን እናያለን። ብዙ የተለያየ እምነት የነበራቸው ብዙ ቦታ የነበሩ ሰዎችን አንድ በሚመስል በሚያስማማ በሚያዋህድ መንፈስ ወደ አንድነት ያመጣ ታሪክ ነው ብዬ ነው የምችለው። ደብረ ሊባኖስ ሲቀመጥ አሁን ሲሄድ ወይም ሁል ጊዜ ደስ ይለኛል። ቦታው መንፈሳዊ ሰላም ብዙ ነገሩ ደስ ይለኛል። እና ለሰው ልጆች ሶስት ነገሮች እንደሚያስፈልጉ በጂኖቻችን አማካኝነት ሳይንስ ነው በጂኖቻችን መሰረት የተረጋገጡ ነገሮች ሶስት ነገር ያስፈልገናል። ስለዚህ ስዕል ስናይ ደስ ይላል። በአብዛኛው የምናየው ስዕል ደግሞ እንትን ያለበት ስዕል ሲሆን ላንድስኬፕ ነው የሚባለው አለ ምንድን ነው መልክዓ ምድር ያለበት ስዕል ሩቅ የሚታይ እዛ ውስጥ ትንሽ ውሃ ያለው እና ደግሞ አንድ ዛፍ ጥላ ቤት ሰው ለመኖር የሚፈልገው ይሄ ብቻ። ሁላችንም በተመ ሁላችን ይሄን የማይወድ ሰው ይሄንን የመልክዓ ምድር ስዕል አይቶ የማይመሰጥ ሰው ምክንያቱም በህይወት የሚያስፈልጉ ሶስት ነገሮች ለመኖር እነዚህ ናቸው። ጥላ ያስፈልገናል፣
ያ ጥላት ትክክለኛ ጥላት ሊሆን ይችላል፣ ዛፍ፣ ቤት ምንለው ጥላ ምንላቸው ሰዎች ሊሆን ይችላል፣ አለቃ፣ አስተማሪ፣ አሳዳጊ፣ ወላጅ ምንለው ጥላ ምንለው መንግስት፣ ጥላ ምንለው ፈጣሪ፣ ጥላ ምንለው ቅዱሳን ሊሆን ይችላል። ጥላ ያስፈልገናል። ሩቅ ማየት መቻል ማለት የወደፊቱ እንደማይቀር ማወቅ መረዳት መርሳት የለም። አሁን ብዙ ጊዜ በእኛ ሀገር ሳስተውል አንድ መሰረታዊ ችግር ጊዜው ወደፊት እንደሚሄድ የተዘነጋ ይመስላል። ጊዜው ወደፊት ነው የሚሄድ፣ ጊዜ ከፊት ለፊታችን አለ። እኛ ኖርንበትም አልኖርንበትም ጊዜው ይቀጥላል። ከእኛ በኋላ የሚሆን ነገር አለ። ከእኛ በኋላ የሚሆን ነገሩን የመዘንጋት ችግር አለ። ቁጭ ስል እሱን ያሳየኛል። የሁሉ ከፊታችን የተንሳፈፈው ሜዳ የህይወትን ቀጣይነት የሁላችንም ቀጣይነት ግን ደግሞ ትንሽ ነገር ከሩቅ የምናይ መሆናችንም አስተዋሽ ነው። ሌላው መሰረታዊ ነገር በእርግጥ ደግሞ ምንድን ነው? ውሃ። ውሃ ጠጥተ ነው አካላችን አስፈልጎት። ውሃ ባይኖር መኖር አይችልም። ከሰው ብዙ ፐርሰንቱ ውሃ እንደሆነ ነገር ያላስደነግጣችሁ፣ ግን በፐርሰንት ሳስበው እኔ ራሴ አላምን ማለት ይሄ ሁሉ ነገር ውሸት ነው ይመስለኝ። ይሄ ሁሉ ፐርሰንት እንዴት ውሃ ይሆናል? ምክንያቱ ውሃ አልመስልም። ግን አብዛኛው ነገራችን እዚህ ውስጥ ሐኪሞች ስላሉ ቀባዥሬ እንዳንድ ሰዓት ነው እ 70-90 ብቻ ውሃ በአብዛኛው ነገራችን ውሃ ናቸው። አንደኛው ሰው ግና ሊሆን ይችላል። እንግዲህ ያው ባለው ሁኔታ መካረብ ውሃ ለዛ የምንወደው ግን ውሃ የሚጠጣ የሚያረካ የሚጠጣ የሚያረካ ነገር ደግሞ እንግዲህ ጽሁፍ አንድ ተጻፈ የተቀመጠ ታሪክ የሚሻገር እነዚህ ሶስት ነገሮች ደረጃ ሊባኖስ ቁጭ ብሎ በየደቂቃው ማስተዋል ይቻላል። ግን ከተክልዬም ታሪክ እነዚህ ማስ ለምን ያን ቦታ መረጡልን ብዬ ማስባል ያን ቦታ የመረጡልን ምናልባትም ይህን እንድናስታውስ ሰውነታችን የሚያስፈልገን ነገር በጣም ውስን ትንሽ፣ ያ ደግሞ ግን የተሰጠን ነው። እኛ የምንጨምረው ምንም የሚያስፈልገን ነገር የለም። የተሰጠን ነገር ተሰጠንን መጠቀም መቻል። የመጨረሻው ሀሳብ የምደመድምበት እኔ እንግዲህ አብሮ ሐኪም ነኝ። አንዳንዶቻችሁ ለማታውቁ ሐኪም ነኝ። ስለዚህ የተማርኩት ዘመናዊ ሕክምና ነው። ሁልጊዜ ዘመናዊ ሕክምና ላይ ጥያቄዎች እናነሳለን። ከምናነሳው ጥያቄ መካከል አንደኛው በተደጋጋሚ በብዙ የትምህርት ስርዓቶችን በፍልስፍና ምንል በታሪክ ምንል በሁሉም ይነሳል የተወረሱ መሆናቸው። የተወረሱ ለምሳሌ እኔም ማከመ አእምሮ ህመም እኔ አእምሮ ህመም ነው የምልበት መንገድ የምረዳበት መንገድ የማክምበት መንገድ ሁሉ የተወረሰ ፈረንጅ የወረሱ። ስለዚህ እኔ ሳከም ፈረንጅ ማከም ይቀለኝ። ፈረንጅ ማከም የሚቀለኝ ለምንድን ነው? ያ እውቀት የፈረንጅ እውቀት ስለሆነ ለፈረንጅ የተሰራ ስለሆነ አይገለበጥም። በቀላሉ ሲገለበጥ እንዴት አድርገን ለእኔ ወገኖቼ የሚሆን አድርገን እንገልብጠው የሚለው ሁሉ ጊዜ የምንጨቃጨቅበት ሁሉ ጊዜ እናጥናው ነው። ይሄ ምን እያያዛል? እያያዝበት ምክንያት ምንድን ነው? ብዙ የሚሰማኝ ስሜት ለምሰራው ስራ ባይተዋርነት አለ። ለአእምሮ ህክምና ስሰራ ባይተዋርነት አለ። ህክምና ስሰራ ባይተዋርነት አለ። ውስጡ የማውቀው ነገር አለ። ውስጡ የማውቀው ነገር አለ። አንድ ያለምንም ጥርጥር ውስጡ የማታውቁት ነገር የሌለው ውስጡ ውስጥ ስታዩት የምታዩት ነገር ውስጥ እንዳላችሁበት የሚያስረዳችሁ ስርዓት ቢኖር የኦርቶዶክስ ክርስትና ስርዓት። ምክንያቱም ተክልዬን እዛ ውስጥ ማየት ይችላል። ተክልዬን ሳይ ራሴ ና ያለ ለእኔ የሚሰማኝ ይህ ማለት ሌላለም የሚያገናኝ ብዙ በእኛ ሀገር ያሉ ስርዓቶች፣ ፖለቲካ ስርዓቶች፣ ማህበራዊ ስርዓቶች ሁሉም መፍትሄዎቻችን ዲሞክራሲን ጨምሮ ሁሉም መፍትሄዎቻችን እስኪ እናንብባቸውና ራሳችን ውስጣችን አለውበት የምንለው አይነት ዲሞክራሲ ውስጥ እኔን አገኛለሁ የምንፈልገው አይነት ኑሮ ውስጥ እኔን አገኛለሁ ብለን ብንጠይቅ የራሳችንን ስም የምናገኝበት በጣም ውስን ሌሎቹ ኤሪያዎች ሊኖር ይችላሉ፣ ሌሎች ሁኔታዎች ሊኖር ይችላሉ። ተክልዬ ታሪክ ግን አንድ በዚህ በክርስትና በኦርቶዶክስ ክርስትና እምነት ውስጥ ባይተዋርነት አይሰማኝም። የኔ ነው የቀረበ ነው ማየው የለመድኩት የሚስማማኝ የቋንቋ ግጭት የሌለብኝ የምገናኘው ሀሳብ እና ማንነት ስለማገኝ
ይሄን ዳንኤል መጽሐፍ በጣም ጥሩን ያልኩበት ምክንያት ቅድም ስለ ስም አውርቻለሁ። ስም ነው የሚለየን፣ ሁላችን ስም ነው የሚለየን እንጂ አንድነታችን ሰውነታችን የሚለይ ነገር የለም። ግን ስም ደግሞ ምልክት ይሆናል። የሚጎለዱ ነገሮች ምልክቶች ናቸው። እኛ እንዲህ ነን ስንል ለእንዲህነታችን ምልክቱ ምንድን ነው? እንዲህ ያሉ መጽሐፎች በመንፈሳዊ አውድ አለመጽሐፋቸውን በጣም ላደንቅ ወዳለሁ። ስለዚህ በጣም ላመሰግን ወዳለሁ። በመንፈሳዊ አውድ አለመጽሐፍ ከአስር ዓመታት በላይ የተጠና መግቢያው ሳለብ ነበር። ከአስር ዓመታት በላይ የተጠና እነዚህን ሁሉ ጽሁፎች ያገላበጠ ስራ በእኛ ሀገር በጣም ያልተለመደ ትልቅ ጥረት የሚፈልግ ትልቅ ድፍረት የሚፈልግ ትልቅ ተሰጥኦ የሚፈልግ ነው እና በዛ መልክ ተሰርቶ ዘመን የሚሻገር መጽሐፍ አበርክተህልናል። ያ ደግሞ ምልክት ይሆነናል ለማንነታችን። በጣም እግዚአብሔር ይስጥልን። ዶክተር ዳዊት ወንድማገኘውን ከልብ እናመሰግናለን። እንግዲህ ያው እንደ መግቢያ ከኢትዮጵያዊው ሱራፊ ጋር ተያይዞ እሳቸው